እሺ መጥቻለሁ በአዲስ ቪዲዮ ዛሬ ደግሞ ምን ሰራው የኪችን ካቢኔት ታፕ ላይ ያለው ባዶ የሆነው ቦታ ማለት ነው እሱን ዲኮር እናደርጋለን እናሳምራለን ማለት ነው የተወሰኑ ቃዎች እንደምታዩት እዚህ ካው ላይ አስተካክያለሁ ገዝቻለሁ እንደገና የነበሩኝንም ደግሞ ላይክ እነዚህን አሁን እዛ ዳይኒንግ ሩም ስጠቀምበት የነበረ እዛ ቦታው እንዳልነበረ ክሊክ እዛ እንዳልነበረ አቅ ነበረ የምፈልገው ይህንን ማስቀመጥ እና አሁን ኪችን ላይ አምጥቼዋለሁ ማለት ነው። ሌሎቹን የገዛኋቸው የነበሩኝን ምናምን አስተካክያ ጥሬ እያደርጋለሁ ማለት ነው እና እናሳምረዋለን። ዛሬ የላይኛውን ፓርት ብቻ ነው ማስተካክለው። የላይኛውን እናስተካክላለን ዛሬ ከጨረስኩ ደግሞ ሁለቱንም እናስተካክላለን ማለት ነው እና ተከታተሉም። እነዚህ ሁሉንም በአብዛኛው የገዛሁት ከሆም ጉድስ ነው። ከዛ ደግሞ እችን በማፓኬት የምትለውን ከሮስ ነው የገዛት። ሌሎቹን ግን ከሆም ጉድስ ነው። ይህኛውን በፊት እንደነገርኳቸው ከፒዋን ነው እና ምን እንደሚመስል አብረን እናያለን ማለት ነው። መልካም ቀን፣ መልካም ጊዜ። በጣም አመሰግናለሁ የምታዩኝ ሰዎች፣ ሼር፣ ኮሜንት፣ ሰብስክራይብ እያደረጋችሁኝ ያላችሁት በሙሉ። ሌሎቻችሁም እንዲሁ ቤተሰብ ሆኑ። ደግሞ በጣም መልካም የሆናችሁ ዩቱበሮች አላችሁ የምታበረታቱኝ፣ እናንተም ቴንኪዩ ማለት እፈልጋለሁ። እግዚአብሔር ይባርካችሁ። እርስ በርስ እንረዳዳ፣ አንዳችን ለአንዳችን ምንድን ነው ሄልፕ እንሁን፣ መልካም እናስብ እና ያንን ከእናንተ አይቻለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ። Thank you.
እቺን ለኮፊ ስቴሽን ነው የተውኳት እቺን ቦታ ማለት ነው የኮፊ ካፔን ኮፊ ማሽን ምናምን አረግና አሳምራታለሁ ማለት ነው ለዛ ነው እቺን ስፔስ የተውኳት ይዋለው በጣም ወድጃለሁ honestly ያን ያህል ኮስት አላደረገኝም በጣም በትንሽ ብር ነው ያስተካከልኩት ግን ደግሞ በጣም ወድጃለሁ ሌሎቻችሁም ከዚህ የበለጠ አርጋችሁ የራሳችሁን ማስተካከል ትችላላችሁ አሳምሩት ላለው ላይክ ሼር ኮሜንት ሰብስክራይብ ማድረግ አትርሱ ያደረጋችሁልኝም ሰዎች ደግሞ ካይንድ ሆነ ኮሜንታችሁ ያበረታታችሁኝ ሰብስክራይብ ያደረጋችሁልኝ ላይክ ያደረጋችሁ ሁላችሁንም በጣም አመሰግናለሁ እግዚአብሔር ይባርካችሁ መልካም ቀን ይሁንላችሁ ባይ